የቀድሞ የአዳማ ከተማ ከንቲባ አቶ ሲሳይ ነጋሽን ጨምሮ አምስት ግለሰቦች በሙስና ቅሌት ተጠርጥረው በቁጥጥር ስር መዋላቸውን የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። አቶ ሲሳይ ነጋሽ ከ15 ሚሊዮን ብር በላይ የህዝብና የመንግስት ንብረት መዝብረዋል ተብለው ነው የተጠረጠሩት። አቶ ሲሳይ ከዚህ ቀደም በተለያዩ የመንግስት እርከኖችና አመራርነት ደረጃ ላይ የሰሩ ሲሆን ግለሰቡ በአሁኑ ወቅት የኦሮሚያ ስቴት ዩኒቨርሲቲ ምክትል ፕሬዚዳንት ሆነው እያገለገሉ ይገኛሉ። በቁጥጥር ስር የዋሉት ተጠርጣሪዎች ከመያዛቸው በፊት አስፈላጊውን መረጃዎች እንደተሰባሰቡባቸው የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ኮሚሽኑ በባለፈው ሳምንት 75 ተጠርጣሪዎችን በሙስና ወንጀል ጠርጥሮ በቁጥጥር ስር መዋሉንም አስታውቋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ፣ እንዲሁም አስተያየት ካላችሁ ኮሜንት ጻፉ።